በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ ተባረካችሁ በክርስቶስ በሰማይ አስፍራ በመንፈሳዊ በረከት ሁሉ የባረካችሁ ጸጋው የምረቱ በልጥግና የጎበኛችሁ ቤተሰቦቼ ሁላችሁ እንደምንቆያችሁ ምረቱ ብዙ የሆነ ደግነቱ ብዙ የሆነ ቸርነቱ ብዙ የሆነ አምላካችን አባታችን ስሙ ጌታችን በመይታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ የዚህ ቤተሰብ ቻናል ቤተሰቦች መሆን አትርሱ። ይሆናችሁትም እግዚአብሔር ይስጣችሁ። በርቱ፣ አካፍሉ፣ ያላችሁን ሐሳብ አስተያየት ጻፉ። ከዚህ ውጪ ደግሞ በጸሎት አስቡ ያሉትን ሁሉ ቤተሰቦች በእያላችሁበት አስቧቸው። እናንተን መድኃኔዓለም በቸርነቱ ያስባችሁ። ዛሬ እግዚአብሔር ሊያስተምረን የሚወደው ለማን ከመባል የሶሪያ የጦር አለቃ ህይወት እግዚአብሔር ለኛ ለጉድለታችን ደግሞም ለሙላታችን የሚሆን ቃል ይነግረናል። ስሙ ብሩክ ምስጉን ይሁን። ስለዚህ ሰው ሰምታችሁ ታውቃላችሁ ብዬ አምናለሁ። በመጽሐፍ ቅዱስ ትምህርቶቻችን በቤተ ክርስቲያን ሰባኪዎች በተለያየ ጊዜ ሲነገር የነበረ ይህ ሰው የሶሪያ ደህንነት አለቃ ወይም ደግሞ የሶሪያ ጽኑ ኃያል የነበረ የሰራዊት አለቃ ወይም የጀነራል የነበረ ነው። በመጽሐፈ ነገሥት ካልዕ ወይም ሁለተኛ መጽሐፈ ነገሥት ምዕራፍ 5 ቁጥር 1 ጀምሮ ታሪኩን ታውቃላችሁ። ይህ ሰው ለምጻም ነበረ። ከሶሪያ አገር አደጋ ጣዮች መጥተው ነበር። ከእስራኤልም ብዙ ታናሽ ብላቴና ሴት ማርከው ነበር። ይህን ማንንም ሴት ወይም ሚስት ታገለግል ነበር። በዚህ ሁኔታ ውስጥ እሱ ለምጻም ሆኖ እያለ አንድ ሰው አንድ የሶሪያ አደጋ ጣዮች መጥተው ከአይሁድ ወይም ከእስራኤል ሰዎች ማርከው ካመጧቸው ውስጥ አንዲት ሴት ወይም አንዲት ገረድ በቤቱ ታገለግል ነበር። ሚስቱ ደንገጥሎና ታገለግል ነበር። እመቤቷንም ጌታዬ በሰማሪያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ በፈወሰው ነበር አለቻት። እቺ ሴት ያው የቤት ሰራተኛ ናት። የንዕማን የሚስቱ አገልጋይ ነች፣ ግን በልቧ የእግዚአብሔርም አገልጋይ ነች። እኛ የምንሰራው ስራ በፍጹም ክብራችንን ያቀማ ነው። የቤት ሰራተኞች ልትሆኑ ትችላላችሁ። የአረብ ሀገር ሴቶችን እናቶችን ልታገለግሉ ትሆናላችሁ፣ ወይም ደግሞ የፈረንጅ ሀገር አሮጊቶችን ጉልበቶች ልታገለግሉ ይሆናል። ግን እናንተ እግዚአብሔር ልጆች በእናንተ ላይ ያለው መንፈስ እንደሚሰራ አወቁ። ሁልጊዜ የእግዚአብሔርን ቸርነት ከመናገር ወደኋላ እንዳትሉ፣ በጎነቱን ከማውራት አመነ አላመነ ሰማ አልሰማ ሳትሉ ለሰው ከሰማይ የሆነውን ነገር ለመናገር በፍጹም እንዳታፍሩ። ምክንያቱም እግዚአብሔር የሁሉም አምላክ ነው። የእስላሙም የክርስቲያኑ የሰማዩም የምድሩም አምላክ ነው። ስለ እሱ ጉዳይ ሚነም ስትናገሩ አይመለከተኝም የሚል ሰው የለም። አንዳንዴ ለጥቅም ይሰማችሁ ይሆናል፣ ሊለወጥበት ይሰማችሁ ይሆናል። እቺ ሴት የቤት ሰራተኛ ነች። በዘመኑ ቋንቋ ገረድ ትባል ነበር። ገረድ ማለት አገልጋይ ማለት ነው። ነገር ግን የጌታዋ ለምጽ ያሳስባት ነበር። ቀጥታ ጌታዋ ማግኘት ባትችል በሚስቱ በኩል መልእክቱን አደረሰች። በሰማሪያ ትልቅ ነቢይ ያለ ነቢዩ ኤልሳ ወደዛ ቢሄድ ሰው ይድን ነበር። የእግዚአብሔር ነቢይ ኤልሳ እንደሚፈውስ በጸሎቱ በአገልግሎቱ በደንብ ታውቃለች፣ ታምናለች። የኤልሳ አምላክ ደግሞ እንደሚያድን ታምናለች። እንደሚያድን የምታምነው የማይድኑትን በሽታዎችንም ጭምር ነው። አሁን ለምጽ በሳይንስ ብዙ ጊዜ አይድንም ተብሎ የሚታመን በሽታ ነው። ነገር ግን በእግዚአብሔር እንደሚቻል ደግሞ ታምናለች። የዚች ቃል የሴትዮ ቃል በቤት ውስጥ ተሰምቶ ነበር፣ ተደምጦ ነበር። ቅድም ብያለሁ፣ በእግዚአብሔር ስም ስትናገሩ አልሰማም አትበሉ፣ ማንም አይንቃችሁ። በእምነት ድፍረት ተናገሩ እንጂ ወደኋላ እንዳትሉ። በስራ ቦታችሁ እናንተን የማይመስሉ ከህይወታችሁ ጋር የማይመሳሰል ነገር ያላችሁ ሰዎች የኃጢአት ግብዣ ሲጋብዟችሁ በእግዚአብሔር ቃል በግልጽ መቃወም አለባችሁ። ለምሳሌ አንተ የአንዲት ሴት ሚስት ባልነህ አንዲት ሴት ተደርባ ልውሰድህ ብትልህ እኔ የትዳር ያገባው በትዳር የተወሰንኩኝ ሰው ነኝ ኃጢአት ነው ብለህ መናገር፣ አንቺም እህቴ ልክ እንደዚሁ ከባልሽ ውጭ ተደብቀሽ እንድትሄጂ የሚያባብልሽ ወንድ ቢኖር ኖ ማለት አለብሽ። የእግዚአብሔር ቃል አይፈቅድም። ይሄ ኃጢአት ነው፣ ርኩሰት ነው። አቁም ማለት
ይገባል። በጽድቅ ጉዳይ፣ በእውነተኛው ነገር ጉዳይ ካፈርን መቼ ነው እውነትን የምንናገረው ታዲያ? ቃላችን የማይሰማም ይመስለን ለራሳችን ካለን ዝቅ ያለ ግምት ነው። ቃላችን የማይሰማም ይመስለን ለአምላካችንም ካለን ዝቅ ያለ ግምት ነው። ስለዚህ እቺ ሴት ብዙ ነገር ታስተማለች። ሰላተኛ የምትናገረው ቃል ለአንድ ትልቅ ባለስልጣን መፍትሄ የሆነ ቃል የተናገረችው። የቤት ሰራተኛነቷ መልካሙን ነገር መልካም አገልጋይ ለመሆን አልከለከላት። በምንም መንገድ ከእግዚአብሔር የተሰጠንን ክብር የሚያክል ክብር ስለሌለ ምንም እንሆን፣ ሽንት ቤት የምንጥረግ፣ ካምፓኒ የምንምራ ለውጥ የለውም እግዚአብሔር። እናች ሴት የተናገረችው በንዕማን ጆሮ ገባ። ስለዚህ ንዕማን ሄዶ ምን አደረገ? ለጌታው ወይም ለንጉሱ ከእስራኤል ሀገር የሆነች አንዲት ብላቴና እንዲህ ብላኛለች ብሎ ነገረው። የሶርያውም ንጉስ ንዕማንን ሂድ፣ ለእስራኤል ንጉስ ደብዳቤ ልካለው አለው። እርሱም ሄደ፣ 10 መክሊት ብር፣ 6000 ወርቅ፣ 10 መለወጫ ልብስ በእጁ ወሰደ። ለእስራኤልም ንጉስ የእጅ ደብዳቤ ወደ አንተ ስትደርስ ባሪያዬን ንዕማንን ከለምጹ ትፈውሰው ዘንድ እንደሰደድኩ ወቅ የሚል ደብዳቤ ደረሰው። አሁን የእስራኤል ንጉስ ምንም ግራ የገባው ሰው ነው። ስለ ኤልሳና ስለ አገልግሎቱ ምንም እውቀት የሌለው ነው። ንጉስ ነው ግን እውቀት የለው። አንዳንዴ ጥበብ ከፍ ካሉ ሰዎች ትርቃለች፣ የእምነት ጥበብ ዝቅ ላሉት ትቀርባለች። የቤት ሰራተኛዋ በሶሪያ የኤልሳን ስራ ስትሰማ፣ የአገረ ገዡ የሰማርያው ንጉስ ግን አልሰማም ነበር። የተላከው መልእክት ለጠብ የተላከ ነው የመሰለው። ንጉሱ ሊወጋው ምክንያት እንደፈለገ አድርጎ ቆጠረ። የሶሪያ ንጉስ ይሄን ደብዳቤ የላከልኝ ለምንድን ነው ብሎ የመለሰውን መልስ ይዩት። የእስራኤልን ንጉስ ደብዳቤ ባነበበ ጊዜ ልብሱን ቀደደ። ሰውን ከለምጹ ፈውስ ዘንድ ይህ ሰው ወደ እኔ መስደዱ እኔ በእውኑ ለመግደልና ለማዳን የሚችል አምላክ ሆኜ ነውን? ተመልከቱ፣ የጠብ ምክንያት ሊፈልግብኝ ነው አለ። ይህ ሰው ከእምነት የራቀ ነው የእስራኤሉ ንጉስ። ስለዚህ ነገርን ሁሉ ከራሱ ጋር የሚያገናኝ ነው። ተመልከቱ፣ አሁን እኛ ከእግዚአብሔር ጋር በእምነት ስንገናኝ ነገርን ከእግዚአብሔር ጋር ስለምናገናኝ አይከብደንም። ይሄ ሰው ከእግዚአብሔር ጋር ራሱን ስላላገናኘ ከራሱ ጋር ነው ያገናኘው። እኔ ከሞት ማስነሳ ለምጽ ማድን አምላክ ነኝ ወይ ብሎ ጠየቀ። ቀጥታ ከራሱ ማንነት ጋር ነው የተገናኘ። ማንነቱ አምላክ የሆነለት ሰው ይመስላል ይህ ንጉስ። እንደዚህ አይነት ሰዎች አሉ። ችግር ይገጥማቸዋል ቤት ውስጥ። እኔ ነኝ ችግሩ የምፈታ፣ ሁሌ ድሬት ትገኛለች ብለው ባልዮ ይደነፋል፣ ይቆጣል፣ ቤተሰቡን ይበጠብጣል። ሁሌ ችግር ትነግረኛለች ይችላል። ወይም እሱ የተጨነቀበት ነገር ሲያማክራት፣ እኔ ነኝ ያንተ ችግር ሰሚ፣ ሁሌ ችግር መፍትሄ የምሰጥ፣ ለምን ትነግረኛለህ ብላ ትቆጣለች። ምናልባት አምነሽ እንድትረጂው ነው፣ አምነህ እንድትረዳት ነው፣ እግዚአብሔር ያውቃል እንድትላት ነው ምታወራለህ። ከዚህ በላይ እኮ መፍትሄ መስጠት የለም። እግዚአብሔር ያሻግራል እንደማለት ምንም ነገር የለም። ምንም ነገር ትንሽም ነገር ይሁን ትልቅ፣ ትንሽም ነገር ይሁን ትልቅ፣ እግዚአብሔር እንደሚችል መናገር፣ እግዚአብሔርን ኃይል መናገር ምን አለ? ከራስ ጋር ለምን እናገናኘዋል? ሰፈራችን መብራት ለይቶ ለይቶ ይቋረጣል እና የሰፈሩ መብራት የመስመር ችግር አለው። አጋጣሚ እኔና አጠገቤ ያለው ሰው መብራታችን አንድ መስመር ስለሆነ ይቋረጥብናል። ስራ ስለምንሰራ ነው የእናንተና ይህን ስራ ውስጥ ድምፆች የምንሰራው አጠቃላይ የምንሰራ በመብራት ነው። እሱም ደግሞ ተማሪ ነው፣ ኦንላይን ይማራል። ጠዋት ብስጭት አለ። ትናንትና ደወልኩለት፣ እንዴት ነው የምናደርገው ምናምን ስለው በቃ ዛሬ እንዴት እንደምናደርግ ከባድ ነው ነገሩ ምናምን ብሎ ተበሳጨ። ምክንያቱም ሁኔታውን ሲያየው ማናቃቸው ሰዎች ናቸው፣ ገና አዲሶች ነን ለሰፈሩ፣ ብዙ ነገር ያልገባን ነገር ስላለ ከባድ ሆነበት እና ለምን ከባድ ይሆንብሃል? እግዚአብሔር ያግዘናል እኮ ይረዳናል፣ ለምን ትጨንቃለህ? ስለምን እንዴት አለ። ያው ቀጥታ ከእግዚአብሔር ጋር ነገሩ ሊያገናኘው አልሞከረም። ተመልከት፣ ሰማይ ላይ ያለችውን ፀሐይ ያበራ የኛን መብራት አያበራም? ኧረ እሱስ ያበራል አለ። ደነገጠ። ይህን ተናግረን 10 ደቂቃ አልሞላ መብራቱ መጣ። ሰፈር ውስጥ ሁሉ ያለው መብራት መጣ።
እግዚአብሔር ምራቱን አበራ። በጣም ትንሽ ነው መስላችሁ ነገር ነው ምነግራችሁ። ምንም ነገር ከእግዚአብሔር ኃይል ያካገናኛችሁ ይቀላል። አሁን ይሄ ንጉስ ከእግዚአብሔር ችሎታ ጋር የሚያገናኝና ማን እግዚአብሔር ሰበሎ የማሰብ ልብ ስላልነበረው ተበሳጭቶ እንደም ጠብ ለጠብ ይመጥበት ነው መሰለው። ከራሱ ጋር ተጣላ ይደናበር ነበር። የእግዚአብሔርም ሰው ኤልሳ የእስራኤል ንጉስ ልብሱን እንደቀደደ በሰማ ጊዜ ልብስን ለምን ቀደድክ? ወደ እኔ መጣ ዘንድ በእስራኤልም ዘንድ ነብይ እንዳለ ያውቃል ብሎ ወደ ንጉሱ ላከ። ንጉሱ ስለ ኤልሳ ያውቅ አጠገቡ ያለው ምብራት አያዩ አጠገቡ ያለው እግዚአብሔር ሰው ንቆታል። ዛሬም ልክ እንደዚህ ሰዎች የእግዚአብሔር ሰዎች ንቃሉ። የእግዚአብሔር ሰዎች በዛሬ ትላልቆችና ሀያላን የተናቁ ናቸው። አሁንም ቢሆን መብራቱ ምኑ ጋር እንደበራ ብዙዎች አያውቁ። ኤልሳ በርቷል፣ ግን ይህ ንጉስ በጨለማ ነው ያለው። በዝንጋጤና በመርበትበት ውስጥ ነበር የነበረው እና የእግዚአብሔር ነብይ አለ እወቅ አለው። አለ እወቅ፣ ስለዚህ ወደ እኔ ላከው ብሎ ወደ እሱ እንዲሄድ አደረገ። ልብስ የሚያስቀድድ ነገር ምን መጣ አለው። እንደዚሁ እኮ ነው ልብሳችሁ የምትቀዱ በሐዘን በብስጭት በንዴት በተስፋ መቁረጥ በመደናገጥ በሆነ ነገሩ ስትሆኑ ልብስ መቅደድ የሆነ ነገሩ በቃ ዓለም የጠፋ ሀገር የጠፋ የሚመስለን ሰዎች ምን አመጣው ሲነፈርቁ ባደር ምን አመጣው ምን አመጣው ይህን የሚጠይቀን እኮ ኤልሳ እግዚአብሔር የለም ወይ? ምን ሆነህ ነው አንተ እስራኤል ንጉስ ሆነ ልብስ የምትቀደው? እናንተ እግዚአብሔር ብሩካን እግዚአብሔር ልጆች ሆናችሁ በሰማያት የምትኖር አባታችን እያላችሁ ምን አመጣው ልብስ መቅደድ? ሲፈነዱ በጭንቀት ማደር እግዚአብሔር የለም ወይ? እግዚአብሔር ይቅር ይበለ። የመንፈስ ኃጢአት ነው ይሄ ጭንቀት። እግዚአብሔርን ከህልውናችን የመሰረዝ ምልክት ነው። ፈውስ ይላክልን መድኃኒዓለም በእውነት። ኤልሳም ከመጣ በኋላ ንጉሱ ወይም የጀነራሉ ሂድና በዮርዳኖስ ሰባት ጊዜ ታጠብ፣ ስጋህም ይፈወሳል፣ አንተም ንጹህ ትሆናለህ ብሎ ወደ እርሱ በሁለተኛ ላከ። አንደኛው የተቀበለው በሁለተኛ ነው። ኤልሳ ይህ ሰው ጀነራል ነው፣ ጠበር ግፍ የሚሉለት ሰው ነው። ሁለተኛ መልእክቱ በጣም ቀላል ሆነበት። ዮርዳኖስ ውስጥ ገብተህ ታጠብ። ንዕማን ተቆጥቶ ሄደ፣ እንዲህም አለ፦ እነሆ ወደ እኔ የሚመጣ ቆሞም የአምላኩን እግዚአብሔርን ስም የሚጠራ የለምጽኑ ስፍራ በጁዳ ስም የሚፈውሰኝ መስሎ ይነበራል። አንደኛ ወደ እሱ አለመምጣቱ እግዚአብሔር ወደ እሱ መጥቶ እንደሚሰራ እንዳያስብ አድርጎታል። ስላልነካው እግዚአብሔር ጣት የሚነካል መሰለው። ምንድን ነው መሰላችሁ? በጣም ከእምነት የሌለ ሰው አይቶ የሚያምን ተዳሶ የሚያምን እንደ ቶማስ አይነት ልብ የነበረው ሰው ወደ እኔ የሚመጣ መስሎኝ ነበር፣ ፊት ለፊት የሚቆሙ ለምጼን ነክቶ ዳንም ቢላይ መስሎኝ ነበር አለ። እኛ እንደመሰለን ነው እግዚአብሔር የሚሰራ ነው? እኛ እንደመሰለን ነው እግዚአብሔር የሚያድነው? እኛ እንደመሰለን ነው እግዚአብሔር የሚመርጠው? እኛ እንደመሰለን ነው እግዚአብሔር ለተዳሶ የሚያዘጋጅልን ወይ ጥሩ ስራ የሚሰጠን? እኛ በመሰለን የሚባረከን? ይህ እኮ ስህተት ነው። እግዚአብሔር አሸንጉሊት አይደለም፣ አምላክ ነው። ያው አምላክ የሚሰራውን የሚያውቅ አደራረግ የሚችል አምላክ ነው። ለእስራኤል ልጆች አደራረጉን አሳወቀ ይላል ዳዊት። እግዚአብሔር አሰራሩን አብራርቶ በደንብ አስማምቶ የሚሰራ በወደደው መጠን የሚያድን አምላክ ነው። እሱን የምናመልክ ከሆነ አፋችንን ሰብስበን በትዕግስት እንጠብቀው። እኔ ባልኩት መንገድ ካልመጣ እግዜር አልመጣ የሚባል ነገር የለም። ንዕማን እንደዚህ ነው የሆነ። እሱ ስላላሰበው ባሰበው መንገድ ስላልመጣለት ብስጭት ትሎ ተነስቶ ሄደ። ወዴት ይክላል? እግዚአብሔርን ትተህ ምን አገር አለ? ምን የትኛው ወንበር ላይ ትቀመጣለህ? በየትኛው ቤት ትጠለላለህ? ያለ እግዚአብሔር። እግዚአብሔር ነው ቤት፣ እግዚአብሔር ነው ዓለም፣ እግዚአብሔር ነው ተስፋ። ቁጡ የሚሆኑ አሉ፣ በቃ ቶሎ ብለው
ለማመን ይሞክሩና ማመናቸው እንደ እግዚአብሔር እንደ ወለታ የሚቆጥሩ ለእግዚአብሔር እንዲያመኝህማ የሚሉ እችም እምነት ሆነ ትንሽ ስላመኑት እግዚአብሔርን የሚያንደው አንተ ምን ብሉ ታማኝ እንዳልሆነ አርጎ ለመውጣት እንደ ወለታ የሚያስቡለታል ከእንዲህ አይነት መንፈስ እግዚአብሔር ያላቀ ረጋ ማለት ያስፈልጋል። ረጋ ማለት እንደ መረጋጋት ለመባረክ መንገድ ምን ይመል አላቆምም እንደማን ቀጠለ ንግግሩ የደማስቆ ወንዞች አባናና ፋርፋ ከእስራኤል ወሆች ሁሉ አይሻሉምን በእነርሱ ውስጥ መታጠብና መንጻት አይቻለኝምን ኖሯልን ብሎ ዞር ብሎ ተቆጥቶ ሄደ። ውሃውን ናቀ የኤልሳን ካልናቀ ዮርዳኖስ ውሃ ከፋርፋና ከአባና ውሃ ይሻል ነበር። ዮርዳኖስ ውሃ የእግዚአብሔርን ስም ሲሰማ ይኖር ውሃ ነው። በነገራችን ላይ የውሃ ሳይንስ ባለሙያዎች ውሃ ይሰማል ይላሉ። ውሃ ይናደዳል፣ ውሃ ደስ ይለዋል፣ ውሃ ያፈቅራል ይላሉ። በውሃ ውስጥ ሕይወት ስላለ መንፈስ ቅዱስ በዘፍጥረት መጽሐፍ ምዕራፍ ላይ በውሃ ላይ ሰፈረ ነበር ይላል። እና አንዳንድ ጊዜ ውሃ ስትፊት ስትናደዱ ውሃ ብስጭ ይሆናል፣ ጤና ይነሳል። ውሃ ፊት ስትታድ ስትደሰቱ ልል ስትሉ ውሃው ፈውስ ይሆናል። ለዚህ እኮ ነው ቅዱስ የሚሆነው ውሃው እኛ ስንጸልይበት። የዮርዳኖስና የፋርፋ ወንዝ በምን ይገናኛል? የጠንቋዮችና የነቢያት ወንዝ እኮ ልዩነቱ ምን ያህል ነው? ኤልሳ የሚጸልይበት ውሃና ጠንቋ የሚደግምበት ውሃ በምን ይገናኛል? ናቀው። እሱ ወንዝ ነው የመሰለው። ውሃው ሁሉ ውሃ አይደለም፣ ጸበል አለ፣ ውሃ አለ። ጸበሉና ውሃውን እኩል አድርጎ ቆጠረ። እና እንደ ቅድም እንደተባለው በሰው ሚዛን እግዚአብሔርን ማዳነ መለካት ፍላጎት የነበረው መናገር የሚወድ ሰው ነው። ባለስልጣን ስለነበረም ይሆናል። ባሪያዎቹም ቀርበው አባት ወይ ነብዩ ታላቅ ነገርስ እንኳ ቢነግርህ ኖሮ ባደረከው ነበር፣ ይልቁንም ታጠብና ንጹህ ሆን ቢልህ እንዴት ነው ብለው ነገሩ። ባሪያዎቹ ከእሱ ተሻሉ። እሱ በንዴት ሲንገበገብ በንዴት ሲተረተር ባሪያዎቹ አባት ብለው ተረጋግተው አረጋጉት። ምን አለ ከባድ ነገር ቢያዝዝ እንኳን ትሰራ ነበር፣ ይህን ቀላል ብታደርግ ምን ችግር አለ? ግባና ታጠባል። በእነሱ ቃል አመነና ገባ። ወረደም የእግዚአብሔር ሰው እንደተናገረ በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። ስጋው እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹህ ሆነ። የናቀው መንገድ አከናወነው፣ አነጻው፣ ከሰው ደመረው፣ በአይን ፊት ሞገስ ሰጠው። እግዚአብሔር በተናቀ ላይ ስለሚሰራ የተናቀን አትናቁ፣ ቤተሰቦች አትናቁ። ከአጠገባችን ነው መጀመር የሚገባ። አንዳንድ ሰው ቤተክርስቲያኑ እየተሳለመ እኔ አሁን ምድን ነው ሽንቁ ነው ሚካኤል እጄ ነው ብሎ ኢትዮጵያ አሜሪካ ዲሲ ማርያም ተቀምጦ ወይም ዲሲ ሚካኤል ተቀምጦ ሽንቁ ነው ሚካኤል እጄ ነው ምድን ነው ብሎ ያስባል። ሽንቁ ነው ሚካኤል አካባቢ ከሆኑ እዛ መጠመቅ ጥሩ ነው። ካልሆኑስ ፈውስን ሩቅ አድርጎ ማሰብ እንደዚህ እንደ ንዕማን ፋርፋንና ማናን ማሰብ አጠገብ ያለ ዮርዳኖስ እንድረግጦ ሄዱ ተገቢ አይደለም። እምነት ከቅርብ ነው የሚጀምረው። አጠገብ ካለ ቤተክርስቲያን ቁም። አምላክ አንድ አምላክ አይደል የሚሰማው? ምን ለምን ተማጸን። አንዳንዴ በአጠገብ ምንድን ነው የሚባለው የአማርኛ ንግግር አለ፣ የአቦ ጸበል የዝቋላ ገበሬ ልጥ ማራሻ ነው ይባላል። የዝቋላ ተሳላሚዎች ጸበሉን በዘዴካን ቀጥተን እንመጣለን፣ ላብ ለገበሬዎቹ ግን ልጥ ማራሻ ነው። ቅርብ ስለሆነ ይናቃል። ቅርብ የሆነ ዮርዳኖስ ንቆት ጎንበስ ማለት ያቃተው ሰው አሁን ጎንበስ ሲል ተፈወሰ። እና ይህ የተፈወሱ የታመማኩ ሰዎች ሂዱና አጠገባቸው ለቤተክርስቲያን ጸልዩ። አጠገባችሁ ቤተክርስቲያን ጊዜ ልጸሎ ቤታችሁ ገብታችሁ ጸልዩ። እግዚአብሔር ቅርብ ነው። ጌታ ቅርብ ነው። በፍጹም አታርቁት ማዳን እንደ ንዕማን ተፈውሶ መጣ። ቁጥር 15
እርሱም ከጽፍራ ሁሉ ጋር ወደ እግዚአብሔር ሰው ተመለሰ። መጥቶም በፊቱ ቆመና እነሆ ከእስራኤል ዘንድ በቀር በምድር ላይ አምላክ እንደሌለ አወቅሁ። አሁንም ከባሪያ በረከት ትቀበል ዘንድ ለምንሃለሁ አለ። አምላክ በመዳኑ አምላኩን አወቀ። እግዚአብሔር ከእስራኤል አምላክ በቀር ሌላ አምላክ የለም ማለት ነው። ከተሱ ብዙ አማልክቶችን ያውቃል። ያዳነው ግን እስራኤል አምላክ። ይሄን መዳን በገንዘብ ሊገዛው ፈለገ። በረከት ብሎ እጅ መንሻ ሊሰጠው ወርቅ ሰጠውትና አንጻ ይልል። እርሱም ኤልሳ በፊቱ የቆምኩት ያው እግዚአብሔርን አልቀበልም አለ። ይቀበለውም ዘንድ ግድ አለ። እርሱ ግን እምቢ አለ። ጸጋዬን በገንዘብ አልለውጥም ብሎ ጨከነ። ጸጋው ተከበረ። እንደውም ንዕማን አፈር ጭኖ ሄደ። እንደሚለው ንዕማን እኔ ባሪያ ከእንግዲህ ወዲህ ከእግዚአብሔር በቀር ሌሎች አማልክቶች የሚቃጠል መስዋዕት ወይም ሌላ መስዋዕት አላቀርብምና ሁለት የበቀሎ ጭነት አፈር እንድወስድ እሺ ትለኝ ዘንድ እለምንሃለሁ አለ። አፈር ጭኖ ሄደ የእስራኤልን አምላክ በዚህ አፈር ላይ ለማምለክ። ተፈውሶ ሄደ። ይህ ሰው ለምጽ ነበረበት፣ ልቡም ተፈወሰ። የልብም ለምጽ ትቢት ነበረበት። ቅድም እንዳያችሁት እግዚአብሔር አንድ ነገር ስለምነው አንደኛውን ነገር ጨምሮ ፈውሶ ነው የሚሰጠው። ሚስት ስትለምነው ልብህ ላይ ያለውን ትቢት አፍርሶ ነው ሚስት የሚሰጥ። ተራራ ልብ ይዘህ ባል መሆን አትችልም። ተራራ ልብ ይዘህ የሆነች ሚስት መሆን አትችልም። ፈውሶ ነው የሚሰጠ። ሳይፈውሰን አይሰጠን። ለዚህ ነው እግዚአብሔር እኮ የሚዘገየው ለስጦታው እስኪፈውሰን እስኪሰራን ድረስ። ጥሬ ክርስቲያን ሆነን አንባረክም። ጥሬ ብሩካን ጥጋበኞች ነው የሚሆኑት። እግዚአብሔር ሲባረካቸው ጎተራዬ ሆይ ነፍሴ ሆይ ብይ ጠጪ ሁሉ አለሽ እያለ እንደተጸደቀው ባለጸጋ ነው የሚሆኑት። ጥሬ ክርስቲያኖች፣ ጥሬ ተባራኪዎች። እግዚአብሔር አብስሎ ነው የሚባረከን። እና ንዕማን በዚህ መንገድ ተፈውሶ እግዚአብሔርን አይቶ ተመለሰ። እና ብዙ ነገር እንደተማለበት ተስፋ አለን። እኛም እግዚአብሔር አጠገባችን ነው፣ ቅርባችን ነው። እግዚአብሔር ዝቅ ካልን እናገኘዋለን። በራሳችን ማስተዋል የራሳችንን ልብ ከመስማት መቆጠብ አለብን። ደግሞም ቸርነቱን ከመናገር ወደኋላ ማለት የለብንም። ይህንን ተምረናል። የሰማሉን በልባችን አትማርጉ ይጻፍልን፣ ይነቅስልን። በእውነት እግዚአብሔር መንፈሱ ከእናንተ ጋር ይሁን። እግዚአብሔር ቸርነት የእናታችን በቤታችን በረከት የመላት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።